አክብሮታዊ ሰላምታችን በያላችሁበት ሲድረስ የተወደዳፊ ሸግር ታይምስ ቤተሰቦች እንዴት ናችሁ እለተ ሐሙስ የካዚ 21 ቀን 2016 ዓ የሸገር ታይምስ መረጃ ጥንቅሮቻችን እኖ ተጀመሩ ለተለመደ ወቅታዊ ጉዳዮች እንዲሁም መገናኛ ብዙሀን መነጋገር ያርሳ ነጥቦች የጥንቅራችን ትኩረት ይሆናሉ አበይት ነጥቦቹ አስቀድም እጅግ እያነጋገር ያለው የጠቅላይ ሚኒስትር አብይ ማር ሰመነኛ ጉዞና ቀጣይ መዳረሻቸው እንመልከት ፕሬዚዳንት ሳያስ አፎርቂ ጦር ሰራዊታቸው የሰፈረው በሏላዊ መሬታችን ላይ ነው የኢትዮጵያ መሬት አልወረርንም እያሉ ነው ወደ ኢትዮጵያ ግዛት ዘልቆ ገብቷል እየተባለ ያለውን የፕሬዝዳንት ኢሳያስ ጦር ጉዳይም የምንመለከተው ይሆናል ሌላኛው ሰሞንኛ ነጋጋሪ ጉዳይ ኢትዮጵያ አየር መንገድ በሶማሊያ አየር ክልል የገጠመው የተባለው ፈተና ነው ለመሆኑ በምስጢር ተይዟል እየተባለ ያለው ግዙፍ የኢትዮጵያ አየር መንገድ በሶማሊያ አየር ክልል የገጠመው ፈተና ምንድን ነው የሚለውንም በተመሳሳይ የምንመለከት ይሆናል እንደተለመደው የነዚህን አቤት ነጥቦች ዝርዝር መረጃዎች እየሰማችሁ ብራችሁን ቆዩ የዘውትር አክብሮት

ወደ ቀዳሚ ጉዳያችን አምራችሁ እጅግ እያነጋገር ያለው የጠቅላይ ሚኒስትር አብይ የሰሞኑኛ ጉዞና ቀጣይ መዳረሻቸው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በታንዛኒያ ከዛሬ ጀምሮ ሶስት ቅናት ኦፊስ ላይ ጉብኝት እንደሚያደርጉ የታንዛኒያ ውጭ ጉዳይ ሚኒስቴር አስታውቋል አብይ በሀገሪቱ ይፋ ጉብኝት እንዲያደርጉ የጋበዟቸው ብቸኛ አፍሪካዊት እንስት መሪ የሆኑትና የቀድሞ ተወዳጅ መሪ ጆን ማጉፍሊን በመተካት መጠነ ሰፊ ሪፎርም እያደረጉ የሚገኙት የሀገሪቱ ፕሬዚዳንት ሳሚያ ሶሉ እንደሆኑ ሚኒስቴሩ ጠቅሰዋል የአብይ ጉብኝት አላማ በሁለቱ ሀገራት መካከል ለምሳሌ ጨምሮ የኢኮኖሚ ትብብሮችን ለማጠናከር እንደሆነ ተገልጿል የኢትዮጵያ የትሪክ ኃይል ታንዛኒያ ለመሸር ድርድሩን ጨርሶ የመንግስትን ውሳኔ የተጠባበቀ መሆኑን ሰሞኑን ተዘግቦ ነበር ታንዛኒያ ታንዛኒ የኢትዮጵያ ምስቅልቀል ይፈታሉ የተባሉ ሁለት ድርድሮችን በዛንዚባር እና ሌላ ምስጢራዊ ደሴትም ጭምር በማዘጋጀት አስተናግዳ ነበር ይህ የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት ወይንም አውነክሻን የድርድር እስካሁን ባይሳካም ታንዛኒያ ግን ሁለቱን ምስጢራዊ ድርድሮች ማዘጋጀቷ ይታወሳል ሶስተኛው ዙር የሰላም ንግግር በዚያው በታንዛኒያ እንደሚደረግ ብዙዎች ተስፋ የሰነቁ ሲሆን በዋናነትም ከዚህ ቀደም የጦር ኃይሎ ጠቅላይ የታማጆር ሹም ፊልድ ማርሻል ብርሃኑ ጁላ በታንዛኒያ ካደረጉት ጉብኝት ና ወታደራዊ ስምነቶች ማግስት ሶስተኛው ዙር ኢትዮጵያ መንግስት የኦሮሞ ነጻነት ሰራዊት ድርድር ሊካሄድ እንደሚችል ፍንጭ ሰጥተው ነበር ከዚህ ውጪ በአሜሪካ ና አለም አቀፉ ማህበረሰብ ድጋፍ ወደ ታንዛኒያ የተወሰዱ የኦሮሞ ነጻነት ሰራዊት ድርድር ወታደራዊ መሪዎች ኩምሳድሪ ዋና አጋሮቻቸው እስካሁን በዚያው በታንዛኒያ እንደሚገኙ የተሰማ ይገኛል ምናልባትም በሄደር የተያዙ ውስተኛ ውዙር ድርድርን በተመለከተ ታንዛኒያ ከገቡት አብይ የሚጠበቅ አዲስ ነገር ይኖሩ የሆና ተብሎም እየተጠበቀ ነው ከዛሬው ታንዛኒያ ጉዞ በተጨማሪ ኢትዮጵያና ኬንያ ጋራ ትብብር በሚያደርጉባቸው መስኮች ዙሪያ ትናንት ሰባት የምገባያ ስምነቶች ተፈራርመዋል ሁለቱ ሀገሮች ተፈራርመዋቸው የትብብር ስምነቶች በባህል ልማት በቱሪዝም በዱር እንስሳት ጥበቃ በሆኒ ቤቶች አስተዳደር በነዳጅና ኤነርጂ ልማትና አቅም ግንባታ ላይ ያተኩሩ እንደሆኑ የፕሬዝዳንቱ ሊያም ሉቶ ቤተ መንግስት መረጃ አስታውቋል ከትናንት በስቲያ ና ትናንት በኬንያ ጉብኝት ያደረጉ ጠቅላይ ሚኒስትር አብይ ዛሬ ለሶስት ቀናት ፋይ ጉብኝት ወደ ታንዛኒያ አቅንተዋል ጠቅላይ ሚኒስትር አብይ አህመድ በኬንያ ባደረጉት ይፋይ ሁለት ቀናት ት ጉብኝት በፕሬዝዳንቱ ሊያምሩ በስቴት ሃውስ ኬንያ አቀባበል ተደርጎላቸዋል የአቀባበል ስነ ሁለቱ መሪዎች እኔ ሉካን ቡድኖቻቸው በሁለትዮች ቃጠናዊ ና በባለ ብዙ ወገን ጉዳዮች ላይ እያደረጓቸው ያሉ ጉልህ ግንኙነቶችና ውይቶች ጅማሩ መሆኑ ተገልጿል ሁለቱ መሪዎች የሁለቱን ሀገራት ጥልቅና ታሪካዊ ግንኙነት ብሎም ኢኮኖሚያ የተሰስረ አውስተውም ይህንኑ በቁርጠኝነት ማጠናከር እንደሚገባ መስማማታቸውን የጠቅላይ ሚኒስትር ጽህፈት ቤት መረጃ ያመላክቷል ጠቅላይ ሚኒስትር አብይ አህመድ በተመሳሳይ መንገድ በማህበራዊ ስስር ገጻቸው ላይ ባሰፈሩት መልእክትም ወንድሜ ፕሬዝዳንቱ በኬንያ ላደረጉልን ደማቅ አቀባበል አመሰግናለሁ ሲሉ ማስፈራቸውን ተመልክተናል ሰፋ ያሉ ጉዳዮችን ያካትተው ይታቸው የቆየው ትስስራቸውን ያጠናከረ ብቻ ሲሆን የወደፊት ቆልፍ የትብር መስኮችንም የለየ ነበር በማለት የጋራ አንድ ኢና ጣፋታ እንዳላቸው ጎረቤቶች በጋራ ለመስራት ያለን ቁርጠኝነት ተጠናክሯል ብለዋል ጠቅላይ ሚኒስትር አብይ አመድ ከኬንያው ፕሬዚዳንቱ ዳያም ጋር በመሆን የሱስዊስ ንዑስ የኤትሪክ ማከፋፊያ ጣቢያን ጎብኝተዋል የሱስ ኤትሪክ ጣቢያ ኢትዮጵያ ከኬንያ ያሳስረ ፕሮጀክት ሲሆን በኬንያ ካጂያዶ ግዛት የሚገኝ ነው አብ ኬንያን ገና ከመልቀቃቸው የሶማሊያ ፕሬዚዳንት ሀሰን ሼ ማሙድ ናይሮቢ ገብተዋል የኬንያው ፕሬዚዳንት ሶማሊያ ቻያቸውን በክብር ተቀብሎ አስተናግደዋል ይህን የተመለከቱ ትንታኞች ሊያምሩቶ ኢትዮጵያ ና ሶማሊያ ለማደራደር ሳያቅዱ አይቀርብ የሚል አስተያየት እየሰጡ ይገኛሉ በኢትዮጵያ ላይ ቀጥጠኛ የሚባል ዛቻ በትካተ እያሰሙ የሚገኙት ሀሰን ሼክ ማሙድ አዲስ አባ ላይ በተደረገው የአፍሪካ ህብረት ሰሞኑም ኢትዮጵያ ላይ አስገራሚ እንጆሮችን ሲያሽ ጎደጉዱት ሰምተዋል ሶማሊላንድ ከሶማሊያ ተገንጥላ ነጻ ሀገር ለመሆን እየጣረች ነው እንደ ጎርጎረሰን አቆጣጠር በጠሩ ኦክቶበር 2024 በሶማሌላንድ ኢትዮጵያን የረብ ጠቃሚ የሚያደርጋትንና በአንጻሩ ደግሞ ኢትዮጵያ ለሶማሌላንድ እውቅና እንድትሰጥ የሚያስችል የመገበያ ስምነት ተፈራርመዋል ሶማሊያ ግን ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት ህገ ወጥ መሆኑን ትገልጻለች ሶማሊያ ፕሬዚዳንት ሀሰን ሼክ ማሙድ ከቱርክ ጋር የ ዓመት የመከላከያ ስምነት በመፈረም ስልታዊ የዲፕሎማሲ እንቅስቃሴ አድርገዋል ስምምነቱ በሀገሪቱን ድራሶች ምክር ቤት ጸድቋል ስምምነቱን ተከትሎ የቱርክ መከላከያ ሚኒስቴር የሶማሊያ ባህር ወሰን ለመጠበቅ ድጋፍ እንደሚያደርግ ገልጿል አላማውም ኢትዮጵያ በሶማሌላንድ በኩል ወደብ እንዳታገ ለማድረግ ነው የሚል ስጋትን አጭረዋል በመሆኑም ኢትዮጵያ ብሔራዊ ጥቅምን የሚጎዳ ብቻ ሳይሆን አንዳንዶቹም የሀገሪቱ ዲፕሎማሲ ውድቀት ማሳያ ነው ሲሉ ይደመጣሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ፈለ በሰጡት መግለጫ ሁለቱ ሏላይ ሀገሮች የሚያደርጉት ስምነት አግራሞትን የሚጭር አይደለም ብለዋል የዕለቱ መረጃ ጥንቅራችን እንደቀጠለ ነው ወደ ላኛ ጉዳያችን አምራችም ፕሬዝዳንት ሳያስ አፈወርቂ ጦር ሰራዊታችን የሰፈረው በሉአላዊ መሬታችን ላይ እንጂ የኢትዮጵያን መሬት አልወረርንም እያሉ ነው ወደ ኢትዮጵያ ግዛት ዘልቆ ገብቷል እየተባለ ያለውን ጦር ጉዳይ እንመልከት በኢትዮጵያ ይገኛል የሚባለው ጦራችን በሉአላዊ መሬቱ ላይ ነው ብሏል በለንደን የሚገኝ የኤርትራ ኤምባሲ ኤምባሲው ለመግለጽ አስቸጋሪ በሆኑ ምክንያቶች አንዳንድ ተንታኞችና ና ተቀጣሪ የህወሀት ሎቢስቶች በሰሜን ኢትዮጵያ ለሁለት ዓመት ገደማ የተካሄደው ጦርነት ተሳሳተ ተረክ እንዲኖረው እየሰሩ ነው ያለ ሲሆን በተለይ ደግሞ የአለም ሰላም ፋውንዴሽን እንዲሁም በስቴትስማን እና ግሬ ዳይናሚክስ ላይ ይህ ሳሳተ ተረግ በስፋት ስራጅቷል ማለቱን በሻባይ ድረገጽ ላይ ከወጣ መግለጫ ለማወቅ ተችሏል እነዚህ ሁለት ድረገጾች የወጡ አሳሳች ነው የተባለው ጽሁፍም ኤርትራ ጦር ሰሜና ኢትዮጵያ ክፍለ ድረስ አለ የሚል ነውም ብለዋል ኤምባሲውም ቀጠል አድርገውም በዚህ ጉዳይ ዙሪያ ያሉትን ሁኔታዎች ሁሉም ሊገነዘቡ ይገባል ያለ ሲሆን ሁኔታዎቹን በመጀመሪያ ደረጃም ጦርነት ህዋት መርጦ የገባበት ነው በጦርነቱም ህዋት ሁለት ቀንደኛ አላማዎቹ ነበሩት ቀዳሚው ፌዴራል መንግስትን ከስልጣን መጣል ሲሆን ሁለተኛው ደግሞ በኤርትራ ላይ ያለውን የተለመደ ጥላቻ አጀንዳውን ለማስቀጠል ነው ሲልም አስፍረዋል አያይዞም ህወሀት በተለይም ሶስተኛ ዋነኛ ጥቃቶችን ፈጽሞ ሲከሽፍበት ተገዶ የፕሪቶሪያ ስምነት ሊፈርም ችሏ ያለ ሲሆን ሆኖም ግን ስምነቱን በቅን ልቦና ከመፈጸም ይልቅ ህወሀት የኤርትራ ጥሩ ከግዛት ስካሁን አልወጣም የሚል ሌላ ማታለያ ስምነቱን የሚያደናቅፍ ነገር ይዞ በቅ ብሏል ሲልም ኤምባሲው በመግለጫው አስታውቋል መጨረሻ ኤምባሲው እነዚህ ከህወሀት በኩል የሚሰሙት ክሶች አሰት ብቻ ሳይሆኑ ቀደም ብለው ለኤርትራ የተወሰኑ ነገር ግን ለሁለት አስርት ዓመታት ቦራ ይዟቸው የቆይ እንደሆነ ባድማ ያል ግዛቶች ለመውሰድ ከማሰብ የሚመነጩ ናቸው ያለ ሲሆን ከዚህ ውጭ ግን ኤርትራ ጦር በኢትዮጵያ ለዋላይ ግዛት ላይ የለም ሲል ገልጿል ሌላኛው ሰሞኑኛ ነጋጋሪ ጉዳይ ኢትዮጵያ አየር መንገድ በሶማሊያ አየር ክልል ላይ ገጥሞ የተባለው ፈተና ነው ለመሆኑ በምስጢር ተይዟል እየተባለ ያለው ግዙፍ የኢትዮጵያ አየር መንገድ በሶማሊያ አየር ክልል የገጠመው ፈተና ምንድን ነው የሚለውን ጉዳይ እንመልከት በሶማሊያ አየር ክልል ሲበሩ የነበሩት ኢትዮጵያ ና የካተር አየር መንገድ አውሮፕላኖች መቃዲሾ አየር ትራፊክ ተቋጣሪ ውስተት ምክንያት ሊጋጩ ተቃርቦ ነበር በተባለው ክስተት ዙሪያም የኢትዮጵያ አየር መንገድ ምላሽ ሰጥቷል ቅዳሜ ካ 1616 ከአዲስ አበ ወደ ዱባይ ሲጓዝ የነበረው የበረራ ቁጥር 62 አውሮፕላኑ በነበረበት ከፍታ ላይ ከካታር አውሮፕላን እየቀረበው እንደነበር መረጃ እንደተቀበለ ኢትዮጵያ አየር መንገድ ለቢቢሲ ሶማሌ በሰጠው ምላሽ ገልጿል ክስተቱን በተመለከተ ተጨማሪ ምርመራ እንዲሁም የእርምት እርምጃ እንዲወሰድ ኢትዮጵያ እንዲሁም ለሶማሊያ ሲቪል አቪሽን ባለስልጣናት ሪፖርት መደረጉንም አየር መንገዱ አመልክቷል የኢትዮጵያ አየር መንገድ የሶማይላንድ አቪሽን ባለስልጣን ሁለቱ አውሮፕላኖች ለመጋጨት በአደገኛ ርቀት ነበር ላይ ስለመባሉ ያለው ነገር የለም የሶማሊላንድ አቪሽን የካታር አውሮፕላን ኳተር ሲክሲዩ ከመቃዲሾ አየር ትራፊክ በተሰጡ የተሳሳተ መረጃም ከፍታውን በመጨመሩ ከኢትዮጵያ አውሮፕላን ጋር አደገኛ በሆነ ርቀት ላይ እንደነበሩና ሊጋጩ ተቃርቦ ነበር ሲል ማስታውቀ ነበር የሶማሊያ ቬዥን ባለስልጣን በበኩሉ በሁለቱ አውሮፕላን መካከል የነበረው እርቀት ለአደጋ ስጋት ላይ የሚጠል አይደለም ሲል አስተባብለዋል በሁለቱ አውሮፕላኖች መካከል የነበረው እርቀት አደጋ አልነበረውም በአለም ላይ በተለመደው የከፍታ ርቀት ላይ ነበሩ ሲሉም የሶማሊያ አቪሽን ባለስልጣን አህመድ ማከሌን ሀሰን ለቢቢሲ ሶማሊ ተናግረው ነበር በሶማሊያ አየር ክልል ላይ ከአዲስ አበባ ወደ ዱባይ በ39ሺ ጫማ ከፍታ በረራ የነበረው የኢትዮጵያ አየር መንገድ አውሮፕላን በረራ ቁጥር 62 በነበረበት ከፍታ ላይ ሌላ አውሮፕላን እየተጠጋው እንደሆነ የትራፊክ ምክር ትራፊክ አድቫይዘሪ እንደደረሱ አስታውቋል ንብረትነት ነትዮ ካታር የሆነው ኳተር አውሮፕላን ከቀኑ 6 ሰዓት ከ32 ደቂቃ አካባቢ ኢትዮጵያ አየር መንገድ አውሮፕላን እየበረረ በነበረበት ከፍታ ላይ እየተቃረበ ነው የሚለም የትራፊክ አድቫይዘሪ እንደደረሰው ኢትዮጵያ አየር መንገድ ለቢቢሲ ሶማሊ በኢሜይል በሰጠው ምላሽ ገልጿል ከዶሃ ወደ ኡጋንዳ እየበረረ የነበረው የካታር አውሮፕላን መጀመሪያ ላይ በ 8 ሺ ጫማ ሲበር የነበረ ቢሆንም በዳታ ሊንክ በተሰጠው መረጃ ወደ 40 ሺ ጫማ ከፍ እንዲል ፍቃድ እንዳገኘ ሪፖርት ማድረጉን ኢትዮጵያ አየር መንገድ ጠቅሷል የ ክስተት በተፈጠረበት ወቅት በሁለቱ አውሮፕላኖች መካከል የነበረ የነበረው ርቀት 23 ኪሎ ሜትር ርቀት ነበር ብለዋል ሁለቱም አውሮፕላኖች እጅግ ዘመናዊ የሆነ ግጭት መከላከያ ስርዓት ትራፊክ አቮይዳንስ ኮሊን ሲስተም የተገጠመላቸው ሲሆን የክስተት በተፈጠረበት ወቅትም በሁለቱ አውሮፕላኖች መካከል የነበረው ርቀት 13 ናውቲካል ማይልስ ወይም 23 ኪሎ ሜትር ነበር ብለዋል በተጨማሪም ሁለቱ አውሮፕላኖች በከፍታ ብቻ ሲሆን በተጨማሪ በአግድመት ያላቸው ርቀት የሚያስጠብቀው ስትራቴጂካ ላትራል ኦፍሴት ፕሮሲጀር ስሎ በመተግበር ላይ እንደነበሩም ገልጿል ሁለቱም አውሮፕላኖች ላይ የተገጠመው የግጭት መከላከያ ስርዓት ለሁለቱም አውሮፕላን አብራራሪዎች መደረግ ስላለባቸው ባላቸው ጉዳዮች የትራፊክ መረጃዎችን በተመለከተ የሚሰጠው ጥንቃቄ ያል እንደሆነ ነው ኢትዮጵያ አየር መንገድ ምላሽ ያስረዳው ብራሪዎች ይዘውት የነበረውን የብራራ መስመር ከፍታን ጥብቆ ጉዞቸውን ቀጥሎ በሰላም በመድረሳቸው ማረፋቸውን ኢትዮጵያ አየር መንገድ ገልጿል ሲበርበት ከነበረው ከፍታ እንዲጨምር ተደርጓል የተባለው የካተር አየር መንገድ በበኩሉ ይህ በተመለከተ ለሚመለከታቸው ባለስልጣናት ሪፖርት እንደተደረገ ለዜና ምንጩ ገልጿል በወቅቱም ከካተር አየር መንገድ አሰራር ጋር መልኩ በአውሮፕላኑ ሰራተኞች ምላሽ ሰጥቷል በተፈጠረ ሁኔታ የአውሮፕላኑ ሰራተኞች የመሆነ ሳፋሪዎች እንደህነት ጥያቄ የሚያስገባ ነገር አልገጠመም ሲል በላከው የኢሜይል መልእክት ገልጿል ሁለቱ አውሮፕላኖች መካከል የነበረው ርቀት አደገኛ ነበር ያለው የሶማሊላንድ ሲቪል አቪሽን ባለስልጣን ከመጋጨት ያተረፋቸውም በሁለቱ አውሮፕላኖች ላይ የተገጠመ የግጭት መከላከያ ስርዓት መሆኑን ጠቅሰዋል ድል ሆኖ በሁለቱ አውሮፕላኖች ላይ ያለው ስርዓት ትራፊክ አቮይዳንስ ኮሎጂ ሲስተም አስቸኳይ ማስጠንቀቂያ በመስጠት በዚያው ከፍታ ላይ ሌላ አውሮፕላን መኖሩን አመልክቷል ሲልም ባለስልጣን ያወጣው መግለጫ ያሳያል ይህንን ማስመልክቶ የሶማሊ አቪሽን ባለስልጣን ለአውሮፕላኖቹ ከግጭት መከላከያ ስርዓቱ የተሰጣቸው መልእክት የአደጋ ማስጠንቀቂያ ሳይሆን ምክር ነው ብለዋል አህመድ ማክሌን በበኩላቸው የካታር አየር መንገድ ጋር ግንኙነት በመፍጠር በአርባሸ የጫማ ከፍታ እንዲበር ማድረጋቸውን ገልጿዋል የኢትዮጵያ አየር መንገድ በነበረው ከፍታ ሲበር እንደነበረ ገልጸው በሁለቱ አውሮፕላኖች መካከል የነበረው ርቀት ስጋት የለውም ብለዋል የካታር ነው አየር መንገድ አውሮፕላን አብራሪዎች ከሶማሊያ አየር ትራፊክ ተቋጣሪዎች ሳሳተ መመሪያ እንደተሰጣቸው እንዲሁም ሪፖርት እንደሚያቀርቡ ሲነጋገሩ ተደምጧል ብለዋል የሶማይላንድ ሲቪል አቪሽን ባለስልጣን ከዚህ ክስተት በኋላ የኢትዮጵያ አየር መንገድ አውሮፕላን ጅቡቲ ሊያርፉ መንገደኞችን በማሳፈር በጉዞ እቅድ መሰረት በረራውን ቀጥሏል ብለዋል ከዚሁ ጋር በተያዘ ኦቪድ ግሩፕ አምስት ሺህ መኖሪያ ቤቶችን ኢትዮጵያ አየር መንገድ ለመሸጥ የሚያስችለውን ስምነት አድርጓል ኦቪድ ግሩፕ በመንግስት ና የገሎ ዘርፍ አርሚነት ከሚያስገነባቸው ቤቶች ለኢትዮጵያ አየር መንገድ ለመሸጥ የሚያስችለውን የመግባቢያ ስምነት አድርጓል በመራ ገብሩ ላይ ኢትዮጵያ አየር መንገድ ግሩፕ ስራ አስፈጻሚ መስፍን ጣሰው የኦቪድ ግሩፕ ዋና ስራ አስፈጻሚ የሆን አስታደሰን የሁለት ተቋማት የማኔጅመንት አባላት ተገኝተዋል የኢትዮጵያ አየር መንገድ ግሩፕ ስራ አስፈጻሚ መስፍን ጣሰው አየር መንገዱ ከ17 00 በላይ ሰራተኞች እንዳለው በመግለጽ ተቋሚ ሰራተኞችን የመኖሪያ ቤት ችግር ለመቅረፍ የተለያዩ ተግባራትን ሲያከናውን መቆየቱን ተናግረዋል በዚህም አየር መንገዱ ከከተማ አሳሩ ጋር መነጋገር ሰራተኞቹ መኖራ ቤት የሚያገኙበትን ጥረት ሲያደርግ እንደ እንደቆየ አስታውሰዋል ነገር ግን የሰራተኞቹ የቤት ፍላጎት ሰፊ በመሆኑ ከኦቪል ግሩፕ ጋር መግባቢያ ስምነት መፈጸሙን ገልጿል የኦቪል ግሩፕ ዋና ስራ አስፈጻሚ የሆኑ በኩላቸው መንግስት ተነገሩ ዘርፍ አልሚነት ኦቪል ግሩፕ ለመገንባት ካቀዳቸው ስልሳ ሺ ቤቶች ውስጥ አምስት ሺ ቤቶቹ ለአየር መንገዱ በታቀረለት የጊዜ ገደብት ገንብቶ እንደሚያስረክብ ገልጸዋል። መርጃ ጥንክሮቻችን እንደከተሩ ናቸው ወሬሎች ጉዳዮቻችን አምራች አፍሪካ ህብረት 37 ኛ መደበኛ የመሪዎች ጉባኤ እና 44 ኛ አስፈጻሚዎች የምክር ቤት ስብሰባ ክብር ክብርና ገጽታ ከፍ ባደረገ መልኩ ማስተናገድ መቻሉ ተገለጸ በራይ ኮሚቴ አፍሪካ ህብረት መደበኛ የመሪዎች ጉባኤ ያደረገውን ዝግጅትና አፈጻጸም ገምግመዋል የጭ ጉዳይ ሚኒስትር ዴታ እና የራይ ኮሚቴ ስብሰባ ብርቱካን አያ ነው በግምገማ ወቅት እንዳሉት ዘንድሮ ጉባኤ ኢትዮጵያን ክብርና ገጽታ ከፍ ባደረገ መልኩ ማስተናገድ መቻሉን ገልጸዋል። ስኬቱ ብሔራዊ ኮሚቴው ከ3 በላይ ያደረገው ሰፊ ዝግጅት ውጤት መሆኑንም ገልጿል ተቋማ የተሰጣቸው ሲሆን ተልኮበ ውጤታ ማነት በመወጣታቸው ጉባኤ ሀገራችን ትልቅ አለም አቀፍ ጉባኤዎች የማስተናገድ ተሞክሮና ቅም ባስመሰከረ መልኩ ተካሄደው እንዲጠናቀቅ አድርጓል ብለዋል በሚቀጥሉ አመት የሚካሄደውን የብረቱን ጉባኤ ከዘንድሮ የላቀ ለማድረግም ከወዲሁ ዝግጅት እንዲጀመር የስራ መመሪያ መሰጠቱን የውጭ ጉዳይ ሚኒስቴር መረጃ ያመላክታል በርካታ የሀገራት መሪዎችን የውጭ ጉዳይ ሚኒስትሮችን ከ8 በላይ እንግዶችን ከ57 በላይ የውጭ ጋዜጠኞችን በተገቢ ሁኔታ ማስተናገድ መቻሉም በግምገማው ተገልጿል የመረጃ ጥንቅራችን አበቃም በያላችሁበት ሰናይ ጊዜን ተመኘን ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን